The Voice of America. ትግራይ ውስጥ እየተካሄደ ነው ያሉትን ጦርነት ተዋጊዎቹ ባስቸኳይ አቁመው ወደ ንግግር እንዲገቡ የትግራይ የሃይማኖት ተቋማት ጉባኤ ባለፈው ሳምንት ውስጥ ጥሪ አቅርቧል። ጉባኤው ባወጣው መግለጫ ጦርነቱ የብዙ ንጹሃን ዜጎችን ህይወት አሁንም እያጠፋ ተቋማትንም እያወደመ በመሆኑ ሰላማዊ ውይይት እንዲጀመር ዓለም አቀፍ ማህበረሰብ ጫና ማሳደር ይገባዋል ብሏል። ሙሉጌታ ጽባሃ ከመቀሌ ተጨማሪ አለው። የትግራይ ክልል የሃይማኖት ተቋማት ጉባኤ ባወጣው ባለ 7 ነጥብ ያቋም መግለጫ ፖለቲከኞች ችግሮቻቸውን በሰላማዊ መንገድ መፍታት አለባቸው በማለት ከዚህ ቀደም ይገልጽ እንደነበረ በማሳወቅ ሆኖም በክልሉ ጦርነት ተከስቶ ለመፈጸም ይቀር ለማሰብ የሚያዳግት የቤተ እምነቶች የሃይማኖት መሪዎችና አማኞች እንዲሁም ቅርሶች ላይ አሰቃቂ ግፍ ተፈጽሟል ብሏል። በመቶዎች የሚቆጠሩ ካህናት፣ ሼሆችና ኢማሞች በጥይት ተገድሏል። ሰዎች ምዕመናንን አልፈዋል በማለት መግለጫው አስታውቋል። በአሁኑ ጊዜ በክልሉ ከ80 በመቶ በላይ ህዝብ ከደረሰው ሀዘንና ስነ ልቦናዊ ጉዳት በተጨማሪ የእርዳታ እህል፣ ውሃ፣ መብራት፣ ትራንስፖርት፣ ባንክና ህክምና እያገኘ አይደለም በማለት በዚህም የተሰማው ሀዘን ገልጿል። ትግራይ የሃይማኖት ተቋማት ጉባኤ በመግለጫው የኤርትራ ሰራዊት በትግራይ መግባቱ ትክክል አይደለም፣ አሁንም በአስቸኳይ መውጣት አለበት ያለ ሲሆን እንዲሁም የአማራ ክልል ኃይል ከክልሉ ደቡባዊና ምዕራባዊ ዞኖች ሊወጣ ይገባል ብለዋል። መግለጫው በመቀጠል በትግራይ ያለው ጦርነት አሸናፊም ተሸናፊም የሌለው የብዙ ህይወት ያጠፋም ዓለም አቀፍ ቅርሶችን የደብረ ዳሞ ገዳምና መስጊድ አልነጃሺ ያፈረሰ ሌሎች ቤተ እምነቶችን ያወደመ በመሆኑ ያለምንም ቅድመ ሁኔታ ተኩስ በማቆም ተፋላሚ ኃይሎች ወደ ሰላማዊ ውይይት ሊመጡ ይገባል በማለት ጥሪ አቅርቧል። እንዲሁም ዓለም አቀፍ ማህበረሰብ ጣልቃ በመግባት ጫና ሊያደርግ ይገባል ብሏል። ሰብአዊ እርዳታ በክልሉ ያለ ገደብ እንዲገባም ጉባኤው ጥሪ አቅርቧል። የትግራይ የሃይማኖት ተቋማት ጉባኤ በመግለጫው ሰላማዊ ሰዎች ተረሽኗል፣ ሴቶች በአስነዋሪ መንገድ አንዲት ሴት እስከ በ15 ወታደሮች ሳይቀር ተደፍረዋል፣ ደናግል መነኮሳትንም ስብራቸው ተደፍረዋል ያለ ሲሆን በዚህ ዘመን ይፈጸማል ተብሎ የማይገመት የዘር ማጥፋት ተፈጽሟል በማለት ገልጿል። ይህ ፍጻሜ የሚወገዝ አስነዋሪ ተግባር ነው ያለው መግለጫው ተግባሩ በገለልተኛ አካል ሊሰራ ይገባል በማለት ጥሪ አድርጓል። ለወደሙ ተቋማት መልሶ ለመገንባት ከዓለም አቀፍ ማህበረሰብ እንዲያግዝ፣ የኢንተርኔት አገልግሎት እንዲከፈት በጉባኤው ጥሪ ቀርቧል። የሃይማኖት ተቋማት፣ የሀገር ሽማግሌዎች እንዲሁም የፍትህ ተቋማት ይህ በደልና ግፍ ሊኮንኑ ይገባል ብሏል። የትግራይ የሃይማኖት ተቋማት ጉባኤ ባወጣው መግለጫ ነው። አመሰግናለሁ ሙሉጌታ። በሌላ በኩል በወንጀል የተጠረጠሩ ትግራይ ክልል ውስጥ የተሸሸጉ ግለሰቦችን ለመያዝ ከሚደረጋ አሰሳ ውጪ ጦርነት የለም ሲሉ የመከላከያ ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ ለአሜሪካ ድምጽ ገልጸዋል። የህወሓት ጽንፈኛ ቡድን እንዳደረሰው ጉዳት ቢሆን ኖሮ ትግራይ አሁን የያዘችው ቁመና ሊኖራት አይችልም ነበር ብለዋል ሜጀር ጀነራል መሐመድ። የመከላከያ ሰራዊቱ ህወሓት የፈጠረውን ቀውስ በማስተካከል ላይ ይገኛል ብለዋል አክለው። በትግራይ ክልል ዙሪያ የሚነሱ ጥያቄዎችን ይዛ ሜጀር ጀነራል መሐመድ ተሰማን ያነጋገረችው ጽዮን ግርማ ቃለ ምልልሱን ታቀርባለች። የመከላከያ ኢንዶክትሪኔሽን ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል መሐመድ ተሰማ ለቃለ ምልልስ ፈቃደኛ ስለሆኑ በጣም አመሰግናለሁ። ኢትዮጵያ ውስጥ የኢትዮጵያ መንግስት ህግ የማስከበር ዘመቻ ያለ የሚጠራው እንዲሁም ደግሞ በትግራይ ክልል ያሉ የቀድሞ የህወሓት አመራሮች ወረራ ተፈጽሞብናል ብለው የሚጠሩት የሰሜኑ አካባቢ ክፍል አንዳንዶች ደግሞ ጦርነት ነው የሚሉት ከ100 ቀን በላይ አስቆጥሯልና ሁንም ድረስ ጦርነት አለ የሚሉ መግለጫዎች በተለያየ መልኩ ይወጣሉ። የቀድሞ የህዋት ታጋዮችም በኢንተርኔት ላይ ባሉ ሚዲያዎች የሚሰጧቸው መግለጫዎች በስልክ ጦርነት እየተካሄደ ነው፣ እያሸነፍን ነው፣ ድልም እየተቀዳጀን ነው ይላሉ። በእናንተ በኩል እስቲ ያለውን ነገር ይንገሩን። እንግዲህ መላው የዓለም ህዝብ እንደሚያውቀው ጽንፈኛው የህወሓት ቡድን ከማዕከላዊ መንግስት አፈንግጦ መቀሌ ከሰፈረ በኋላ ለ2 ዓመት ያክል ራሱን ለውጊያ እያዘጋጀ ቆይቷል። ያንን ያለውን ህገወጥ የስልጣን ጥማት በኃይል ለማረጋገጥ ብሎ በርካታ ተዋጊ ኃይል ገንብቷል፣ አስታጥቋል፣ አደራጅቷል። ሚዲያዎችንም በአዲስ መልኩ አዋቅሮ ከፍተኛ የፕሮፓጋንዳ ስራዎች እየሰራ መጥቷል። ስለዚህ በድምሩ የጦርነት ዝግጅቶቹን በረጅም ጊዜ ያደረገ ሲሆን በወንጀል የሚጠረጠሩትን የክልሉ የብሔሩ ተወላጅ ባለስልጣናትም ለመንግስት አሳልፎ ያለመስጠት አሻፈረኝ ብሎ እዛ መቀሌ ላይ የወንጀለኞች መሰባሰቢያ አድርጎታል።
ከዛም አልፎ ከኢፊድሪ መከላከያ ሰራዊት ሳይቀር የቢሮ ተወላጅ ጃመኮኖችና በየደረጃ ያሉ አመራሮችን መልምሎ ለዛ አኩይ አላማ ማስፈጸሚያ አዘጋጅቶአቸው ነው የነበረው። ይሄን ሁሉ ከጨረሰ በኋላ በሰራይታችን ባልተጠበቀበት ሰዓት ላይ ጥቃት ሰንዝሮ ገሏል፣ አግቷል፣ ንብረት አውድሟል፣ ንብረት ወስዶ መልሶ ወደ ወገን አፈሙዙን አዙሮ ተኩሶበታል። ወደ ባህር ዳርና ጎንደር የተተኮሱ ሚሳኤሎች፣ ወደ ኤርትራ ጎረቤት ሀገር የተተኮሱ ሚሳኤሎች የሰራይታችን ትጥቅ የነበሩ በኃይል ወስዶ ያደረጋቸው ነው። ስለዚህ ኃይል አገርን የማፈራረስ ስልጣንን በኃይል ለመያዝ የክደት እርምጃውን የጀመረው እሱ እና እሱ ብቻ መሆኑን በግልጽ ተግባሩ የሚያስረዳ ነው የሚሆነው። ከዚህ በመነሳት መንግስት ግን የማስከበርና የህልውና ዘመቻ አውጇል። ዘመቻው ይሄን የፈጸመውን ከሀደ ኃይል ብቻ ማዕከል አድርጎ ህግን የማስከበር ስራውን መሰራት እንዳለበት፣ ዛክ ያለው ህብረተሰቦች የልማት ተቋማት መሰረተ ልማት በማይነካ መልኩ በጥንቃቄ እንዲካሄድ ተደርጎ ከህዳር የመጀመሪያው ሳምንት ላይ መቀሌን በመቆጣጠር ያንን ኃይል መበታተን ተችሏል። ከዛ በኋላ ያ ሲፎክር የነበረ ኃይል ህዝቡ የሚጠቀምባቸውን ተቋማት በሙሉ አውድሞ ዘርፎ ወደ ጫካ ተበታትኖ ገብቷል። ስለዚህ የመጀመሪያው ምዕራፍ ዘመቻ በዚህ ተጠናቋል። ከዛ ወንጀለኞችን አድኖ የመያዙ ጉዳይና ትግራይን መልሶ የማቋቋም ስራዎች ናቸው የቀጠሉት። ከዚህ በኋላ መቀሌ ከተገባ በኋላ ጦርነት የሚባል ነገር የለም፣ ውጊያ የሚባል ነገር የለም። የተበታተኑትን ወንጀለኞች የማደንና የማሰስ ስራ እዚህም እዛም ትንንሽ ግጭቶች እነሱ ነፍሳቸውን ለማዳን በሚያደርጉት የኢፌድሪ መከላከያ ሰራዊት ደግሞ ህግን ለማስከበር ወንጀለኞችን ለመያዝ በሚያደርገው ስምሪት ላይ ትንንሽ ግጭቶች አሉ። ስለዚህ አይደለም በጦርነት ደረጃ በውጊያ ደረጃም የለም፣ ትንንሽ ግጭቶች ሁለት ሶስት እና ቲሞች ስኳዶች የሚያደርጉት ድንገተኛ የሽብር ስራዎችና እነዛን አድኖ የመያዝ አሁን ደግሞ ወደ ግለሰቦች የሄደበት ሁኔታ ነው ያለው። ስለዚህ አንደኛ ውጊያውን የጀመረው እሱ ነው። በርካታ መሰረተ ልማት አፍርሷል፣ ብዙ ህይወት አጥፍቷል፣ ጅምላ ጭፍጨፋ ማይካድራ ላይ ሳይቀር አድርጓል። በገታቸው የመከላከያ ሰራዊት ላይ ኢሰብአዊ ድርጊት ፈጽሟል፣ ንብረቶችን ዘርፏል። ስለዚህ እነዚህ ሁሉ ድርጊቶች የፈጸመና ይባስ ብሎ ከመቀሌ ሸሽቶ በሚሄድ ጊዜ ከአስር ሺህ በላይ የሆኑ እስረኞችን ፈቶ በሁሉም ዞኖችና የክልሉ ርዕሰ ከተማ ላይ በመልቀቅ ህዝቡ በነዛ በወንጀል ተከሰው ታስረው በነበሩ እንዲዘረፍ እንዲበጠበጥ እና ስብዕናው እንዲጎዳ ያደረገ አረመኔ ኃይል መሆኑን መግለጽ ነው የሚቻለው። መብረቃዊ ጥቃት አድርሰናል የሚል በዚህ ሂደት ህይወታቸው ያለፈው አቶ ሴኩ ቱሬ ጌታቸው የተናገሩት ነው እንደ ማስረጃ የሚያዘው። ከዛ በፊት የክልሉ ፕሬዝዳንት የነበሩት ዶክተር ደብረጽዮን ገብረ ሚካኤል ከበባ እየተደረገብን ነው፣ ጦርነት ሊካሄድብን ነው፣ ለምሳሌ በኤርትራም በኩል በአማራ በኩል እንዲሁም ደግሞ የፌዴራል መንግስቱ እንዲሁ ሊወሩን ተዘጋጅቷል የሚሉ ነገሮች ናቸው ሲሰሙ የነበረውና ይሄ እነሱ አድርሰ ሰዋል የሚባለው ጥቃት ለመከላከል የወሰድነው ነው ሲሉ ይስማሉ። በኢትዮጵያ መንግስት በኩል ይሄንን እንዴት ነው የሚታየው? በመከላከያም በኩል ማን ነው ቀድሞ ጥቃቱን የፈጸመው የሚለው ከነዚህ ማሳያዎች ውጪ ሌሎች መረጃዎች ምንድናቸው? ሲሆን እዚህ ላይ ሁለት ተጨባጭ የሆኑ እውነታዎች ላይ መግባባት መቻላለን። ይኸውልሽ ጥቅምት 24 ከመድረሱ ከሶስት ከአራት ቀን በፊት አሰልጥነው ያወጧቸውን ብርጌዶች በክልሉ ባለው የኢፌድሪ መከላከያ ሰራዊት ካምፕ አካባቢ ወስደው አስፍረዋል ለጸጥታ ስራ በሚል። ሁለተኛ በሁሉም ካምፖች አካባቢ ኮለላ አድርገዋል። በሶስተኛ ደረጃ በጥቅምት 24 ከሰዓት በኋላ የኢፌድሪ መንግስት የገንዘብ ቅያሬ ስራውን በትግራይም የትግራይ ህዝብም ማግኘት አለበት በሚል በአንቶኖቭ የላከውን ብር ከኤርፖርት ላይ ዘርፈዋል። የአመራሮች ምደባ ነበረ፣ የኃይል ቅይር ነበረ፣ እሱን አስተጓጉለዋል። እንደዛም ሆኖ መንግስት ምንም አላለም። ሜካናይዝድ ኃይሉ ለግዳጅ ከትግራይ ወደ ሌላ ግንባር እንዲንቀሳቀስ ሲታዘዝ አግተውታል። ወደ ትግራይ የሚገባውን ኃይል አይደለም፣ እንዲወጣ ከአጠቃላይ ከቀጠና ስምሪታችን አንጻር የማስተካከያ ኦፕሬሽናል የሆኑ ውሳኔዎች ተወስነው ከክልሉ ወደ ሌላ ሚሽን የሚሄዱ ኃይሎችን ሳይቀር አግቶ እዛው ያስቀረ ኃይል ነው። ሌላ ተጨማሪ ወደዛ የሚገባውን ኃይል አልነበረም፣ የሚገባ ኃይልም እንዳልነበረ እሱ ራሱ ያውቀዋል። ሁለተኛው ፋክት ይሄ ነው። ሶስተኛው በወቅቱ እነሱ የጀመሩ መሆናቸውን የሚያሳየው በሁሉም አካባቢ ያለው የሰሜን እዝ ሰራዊት በ45 ደቂቃ ተቆጣጥረነዋል፣ ከእኛ ጋር ለመስራት ፍቃደኛ ሆኗል ነው ያሉት።
መጥተው ወረውና ተኩስ ከፍተውብናል ሳይሆን ሰሜን እዝ ከኛ ጋር ለመስራት ፈቃደኛ ሆኗል። ሌላ አካባቢ ያላችሁም የኢትዮጵያ መከላከያ ሰራዊት ከትግራይ መንግስት ጋር ተባባሪ ሆኖ ብለው ነው ጥሩ ያቀረቡት። በዛው ለዚህ ይሄ መረጃው እንግዲህ ማስረጃም ጭምር ሊሆን በሚችል መልኩ አለ። አንድም ቀን ቀርመው እነሱ ውጊያ ከፈቱብን የሚለውን ዲስኩራቸውን ማረጋገጫ ማቅረብ አልቻሉም፣ ሊያቀርቡም አይችሉም። ከየቱም ሰራዊቱ አንበጣ ከህዝቡ ጋር ሆኖ ሲያባረር ነው የዋለው። ወላጅ አልባ ህጻናቶችን ምግብ ሲያጎርስ ነው የዋለው። በኮቪድ የተጎዱ ህብረተሰቦችን እየረዳ ነው የዋለው። አመራሮቹን ለታድሶ በሚል በማገት ማታ ላይ በሁሉም ካምፕ በተመሳሳይ ሰዓት ማጥቃት የሰነዘሩ መሆኑ ምንም ጥርጥር የለው መብረቃዊ ምት ብሎ የተናገረው ሴክሬታሪ ያ የወሰዱትን የክህደት እርምጃ ነው። መብረቁ ማንን ነው ለብልቦ የቀበረው የሚለው ነገር የስ መብረቃዊ ምቱን ጀምረውታል፣ ግን ያ የለኮሱት እሳት ለብልቦ አቃጥሎ ወደ አመድነት የቀየራቸው እነሱ ነው እንጂ የመጀመሪያውን ጥይት ሳቡት የመጀመሪያውን ጥቃት የፈጸሙት እነሱ ናቸው። እስከ 2 ቀን ድረስ እና 3 ቀን ድረስ እኮ እዛ ያለው ሰራዊት በተቻለ መጠን የመከላከል ነው። በካምፕ አካባቢ አንዱ ራሱ በየካምፑ ራሱን የመከላከል፣ ሁለተኛ በሲኒን የጸረ ማጥቃት በቅርብ አካባቢ ያሉ ዩኒቶች እየተገናኙ መልሰው በመደራጀት የጸረ ማጥቃት ስራዎችን እየሰሩበት ያለ ከሁለት ቀን ከሶስት ቀን በኋላ ነው ሰራዊቱ እንደ አዲስ ተደራጅቶ ወደ ጸረ ማጥቃት ውጊያ የገባው። ስለዚህ እነዚህ ሁሉ ነገሮች የሱ ማሳያ ናቸው። የሰራዊቱን የግንኙነት ሬዲዮ ፍሪኮንሲ ቀይረው እርስ በርሱ እንዳይገናኝ አድርገውታል፣ አግተውታል፣ ተኩሶችን ስቶሮችን ተረክበዋል። እነዚህ ሁሉ ድርጊት ካደረጉ በኋላ ነው በጸረ ማጥቃት እና በኋላም ወደ ማጥቃት ተቀይሮ ያንን ኃይል በመቀጥቀጥ ትግራይ ላይ ህግን ማስከበር እየተቻለው። የመከላከያ ሰራዊቱ መቀሌን ከተቆጣጠረ በኋላ እንዲሁም ደግሞ ጊዜያዊ አስተዳደሩ ትግራይ ክልልን ከተቆጣጠረ በኋላ አሁን የሚነሱት ጥያቄዎች መልካቸውን ቀይረዋል። ምክንያቱም የሰብአዊ እርዳታ አቅርቦት ተደራሽነቱ ችግር ያጋጥመዋል፣ የሰብአዊ መብት ጥሰቶች ተፈጽመዋል፣ ጦርነት የማይመለከታቸው ሰዎች ሰብአዊ መብት ጥሰት ተፈጽሞባቸዋል፣ ሴቶች ተደፍረዋል፣ ሰዎች ተገለዋል፣ የጅምላ ጭፍጨፋዎች አሉ የሚሉ ዓለም አቀፍ የሰብአዊ መብት ተቋማትና ዓለም አቀፍ ሚዲያዎች በየቀኑ የሚያወጧቸው ሪፖርቶች ናቸው። ጦርነቱ ከቆመና ምንም አይነት የሚካሄድ ነገር ከሌለ የሰብአዊ እርዳታ አቅርቦቱን ለተጎዱት ሰዎች ማድረስ ያልተቻለው ምንድን ነው? ምክንያቱም ጊዜያዊ አስተዳደሩ ተሽከርካሪዎቹ የጸጥታ ስጋት አለባቸው የሚል መግለጫ ደጋግመው ይሰጣሉና። እኔ ትግራይ ላይ በጦርነቱም ጦርነቱ ከቆመ በኋላም ደጋግሜ ሄጃለሁ። አንዱ የግንኙነት ማቴሪያሎቹን አውድመዋቸዋል፣ በቀላሉ ተኩ አልነበሩም። የመብራት አገልግሎት ቆሟል። የመብራት አገልግሎት ሲቆም ደግሞ ዘበል በመብራት የምታገኛቸው ሌሎች ተጓዳኝ ሰርቪሶች ከባንክ ጀምሮ ከእህል ውፍጮ ጀምሮ ከውሃ ጀምሮ ቆመዋል። በሶስተኛ ደረጃ መንገዶችንና ድልድዮችን አፈራርሰዋል። ቢሮዎች ተዘርፈዋል። ጤና ጣቢያዎችና ሆስፒታሎች መድኃኒቱን ዘርፈው ወደ ጫካ ይዘውት ሄደዋል። ሌላው በየአካባቢው ይሄ ኃይል አከርካሪው ሲመታ የተበተኑት ግለሰብ ታጣቂዎች ባገኙት አጋጣሚ ሁሉ ይህንን ጉዞ ለማደናቀፍ ከፍተኛ ስራ እየሰሩ ቆይተዋል። ስለዚህ እነዚህ ሁሉ ተደማምሮ አንዱ ያንን ስራ ለመስራት ተቋማቱ በቀጥታ በአገልግሎት ላይ መስጠት በማይችል ደረጃ መባላሸታቸው፣ ሁለተኛ ይህ ኃይል ሲመታ በየአካባቢው የተበተኑት ግለሰብ ታጣቂዎች እንግዲህ በአውቶማቲክ 30 ጥይትን የሚጎርስ ክላሽን የያዘ አንድ ሰው በአንዲት ጫካ ውስጥ ወይም በአንድ መንገድ ዳር ላይ ራሱን ደብቆ ከተቀመጠ ብዙ ነገሮች ሊያጠፋ ይችላል። ስለዚህ እንደዚህ አይነት ነገሮች እንጂ ጦርነት ስላለ አይደለም። አንድ ሁለተኛ፣ መንግስት እርዳታውን ስላልገፋ አይደለም። ሁለት ሶስተኛ፣ ህዝቡ ራሱ እርዳታ ለመስጠት ወደ ተዘጋጀው ቦታ ላይ መጥቶ እርዳታውን እንዳያቀበል በነበራቸው የ1:5 አደረጃጀት ለ50 ዓመት ያክል ህወሓትን እንደ ፈጣሪ እንዲያይ ስላደረጉት መጠራጠሮች ነበሩ። እነዚህ ሁሉ ነገሮች ተደምረው ሳፕላይ የአቅርቦት ስራውን ስሙዝ እንዲሆን አላደረጉትም። ቻለንጆች አሉ። ፕላስ የትግራይ የመሬቱ ራሱ ጂኦግራፊያዊ አቀማመጥም አለ። በአራተኛ ደረጃ ምን መሰለህ ሲሆን የተሰራውን ስራ ራሱ ለመግለጽ ፍቃደኛ ያልሆኑ ጊዜያዊ የህብረተሰቡ ያስተዳድሩኛል ብሎ የመረጣቸው ሰዎች አሉ። ጤና ጣቢያ እየሰራ እያለ ተዘግቶ የነበረው ተዘርፎ የነበረው ጤና ጣቢያ እየሰራ እያለ እያከመ እያለ ጋዜጠኞች ሄደው አሁን ያለው ሁኔታ ምን ይመስላል ሲሉት ያንን ቃለ መጠይቅ ለመስጠት ፈቃደኛ ለመሆናል። የተሰጡትንም የተረዱትንም የተደረገውንም ህዝብ እርዳታ እየደረሰው እንዳለ አረጋግጫለሁ እኔ እዛ በተጨባጭ። ይህንን ግን የሚዘግብ ሚዲያ የለም በእነሱ በኩል። ከመሀል ሀገር ልከን የሚሰሩት ሚዲያዎች ጋርም ተባባሪ ያለመሆናል። እውነታውን ከመግለጽ ይልቅስ በፊት የነበረውን ነገር
አጉልቶ ይመጣል። አንድ ነገር በግልጽ መናገር ያለብን ህዝቡ ተዘርፏል yes እንዲዘረፍ ያደረገው ግን ጁንታው ነው። የሚጠብቀውን ኃይል መጥቷል። ከአስር ሺዎች በላይ እስረኞች ፈቶ ወንጀለኞችን ለቋል። ስለዚህ ራሱም ዘርፎ ዝርፊያ ህብረተሰቡን አስተምሮታል። ከአውሮፕላን ላይ ገንዘብን ዘርፎ ይሄደ፣ ወርቅ ዘርፎ ይሄደ፣ መድኃኒቶችን ዘርፎ ይሄደ ጁንታ የሚያይዛ አካባቢ ያለ ወጣት የነሱን ትራፊ ቢጠቀም የሚገርም አይሆንም። ስለዚህ ተጠያቂው ኮዙ ማን ነው? ይሄ ጁንታ ኃይል ነው። ለእንደዚህ ነገሮች በዘረፋቸው መሳሪያዎች ወደ መሃል ሀገር ርጭት አይደለም የተኮሰው፣ ወደ ባህር ዳር ወደ ጎንደር ላይ ሚሳኤልን ነው የተኮሰው። ሚሳኤልን ተኩሶ የሰው ህይወት ነው ያወደመው፣ ንብረትን ነው ያወደመው። ወደ ጎረቤት ሀገር ተኩሶ የድል ብስራት አይደለም ያደረገው፣ እያሞገሳቸው አይደለም፣ ህይወት ነው የቀጠፈው። ስለዚህ እንዲህ አይነት ህዝብን ከህዝብ የሚያጋጩ ጎረቤት ሀገርንም ጭምር በጥርጣሬ የሚያሳይ የክህደት እርምጃ የፈጸመ ኃይል ነው። ስለዚህ ትግራይ ውስጥ ለሚፈጸመው ማንኛውም ድርጊት ኮዙ ጁንታው የፈጠረው የስርዓተ አልበኝነት እርምጃ እንደሆነ በሚገባ እውነታው ያሳያል። ሌላው የጠየቅሽኝ ይሄ ህጻናቶች ተደፍረዋል እንደዚህ ሆኗል የሚለው ነገር በእኛ ሰራዊት ላይ ጭምር ፈጽሞት የሄደው በርካታ ነገር አለ። እሱ አመሳስሎ ዩኒፎርም አልብሶ ያሰማራቸው የጥፋት ኃይሎች ደግሞ በየመንደሩ እየገቡ በመከላከያ ሰራዊት ስም በርካታ ወንጀሎች እየፈጸሙ ነው ያለው። አንድም ሁለትም ሶስትም ሰራዊት የተሳሳተ ካለ እኛ ይኸውልሽ ሩል ኦፍ ኢንጌጅመንት አውጥተን ያንን በኪሱ ይዞ በዛ መሰረት የሚሄድ ዲሲፕሊን ሰራዊት ነው ያለን። ግለሰቦች እንኳን በሆነ መንገድ ቢሳሳቱ አንቆ ይዞ ለህግ የሚያቀርብ ተቋም ነው የኛ ተቋምና ይሄ እነሱ አሁን እንደ ዲስኩር እንደዚህ ሆኗል ይሄ ተዘርፏል ታዲያ እነሱ ማይካድራ ላይ የጨፈጨፉት የሰው ህይወት የድመት ነብስ ነው እንዴ? በጅምላ የጨፈጨፉት በየአካባቢ የገደሏቸው ያሰሯቸው እሱን ሲጠብቁ የነበረው የሰራዊት አባል ሴት የሰራዊት አባላትን ጡት ሳይቀር የቆረጡ የሰብአዊ ድርጊት የፈጸመ ይሄ ኃይል ለምን ድርጊት የማይነገረው? እንደውም የሰራዊት በጣም ዲሲፕሊንድ ነው። ከተፈጸመበት ግፍ እና ጭካኔ አንጻር አንድም የበቀል እርምጃ የወሰደ ሰራዊት አይደለም። ከትላንት ወዲያ መብራት ተቆርጧል። ታጣቂ በአንድ ታጣቂ ተመቶ አውድሟል። በአንድ በሁለት በሶስት በግለሰብ የሚፈጸም ነው። ይችን የዘገበ አንድም ሚዲያ የለም። ይህን ያደረገው የጁንታው ቅጥረኛ ነው። መብራት ስለ መጥፋቱ እንጂ የሚዘግቡት ለህዝብ የማያስብ ኃይል እኔ ከሞትኩ ሰርዶ አይብቀል የሚለው የእንስሳዋን መፈክር ይዞ የሚሰራ ኃይል እያወደመ ያለ መሆኑ ይሄ ደግሞ የትግራይ ህዝብ ጠላት መሆኑን የሚዘግቡ ሚዲያዎች የሉም እና ከዚህ አንጻር በእርግጠኝነት መናቻለው ጦርነት ብቻ ሳይሆን ውጊያም የለም። ትንንሽ ግጭቶች በየጫካው በወየ ወንዙ ዳራ ሊኖሩ ይችላሉ። በሶስት ሰው በአራት ሰው ሆነው እንትን የሚያደርጉት እነሱ ደግሞ በአግባቡ እየተመቱ እየተያዙ ለህግ እየቀረቡ ያለበት ሁኔታ ነው ያለው። እንግዲህ የሴቶችን እና የህፃናቶችን መደፈር በተመለከተ የኢትዮጵያ ሰብአዊ መብት ኮሚሽን ያወጣው ሪፖርትም አለ፣ አምነስቲ ኢንተርናሽናልም ያወጣው አለ፣ የተለያዩ ተቋማትም ያወጧቸው አሉ። ለምሳሌ የሰብአዊ መብት ኮሚሽን በአራት ሆስፒታሎች 108 ሴቶችን መክሶ ባወጣው ሪፖርትም ይፋ አድርጓል እና በዛ ላይ የሚጠቀሰው በተለይ የኤርትራ ወታደሮች ሰብአዊ መብት ጥሰቱ ለመፈጸሙ መባባስ ዋነኛ ምክንያት እንደሆኑ ዘረፋም ያለው መደፈሩም እንደዛ ያለው ነገር አመላክተዋል። ወደ ኤርትራ ወታደሮች የሚያመላክት ነገር አለ። የኢትዮጵያ መንግስት ደግሞ እስካሁን በዚህ ጉዳይ ላይ ግልጽ የሆነ የኤርትራ መንግስት በተመለከተ የሰጠው ነገር የለም፣ የተለያዩ አይነት የወጡ መረጃዎች ካልሆኑ በስተቀርና እንደ እርሶን ካገኘሁት አይቀር እስቲ በዚህ ጉዳይ ላይ ግልጽ የሆነ መረጃ ይስጡን። የኤርትራ ወታደሮች የኢትዮጵያን ድንበር ተሻግረው ኢትዮጵያውያን ላይ የመብት ጥሰት እየፈጸሙ ስለመሆኑ ምንድን ነው ያላችሁ መረጃ? እንዳልኩሽ እኛ ህግ በማስከበር ዘመቻ ላይ ነን። ሀገርን ሉዓላዊነት አደጋ ላይ የሚጥል ክህደት ነው። ይሄንን ያደረገውን ጁንታውን ኃይል ለይቶ በመምታት ከፍተኛ ስራዎች እየሰራን ያለ ነው። ሌላው የኢትዮጵያ መከላከያ ሰራዊት እና የኤርትራን መከላከያ ዩኒፎርም ቀድሞ አዘጋጅቶ መቀሌ ዙሪያ ላይ ጄኖሳይድ ለመፈጸምም ተዘጋጅቶ እንደነበረ የነበረንን መረጃ መነሻ አድርገን ገና ሰራዊታችን መቀሌ ሳይገባ ገልጸነዋል። እነዛ ምልክቶችም ታይተዋል። ስለዚህ የሰብአዊ መብት ይህንን በፋክት ላይ ተመስርቶ ካቀረበው ህጋዊ የሆነ በአግባቡ መልስ ይሰጥበታል። እኛ ግን እንደ ተቋም የምናውቀው ጁንታውን ጥቃት የፈጸመው በእኛ ላይ ነው። ጁንታውን አከርካሪውን የሰበርነው እኛንን አሁንም እያሳደድን ከገባበት ጫካ ግለሰቦች እየያዘ ለህግ እያቀረበ ያለው የኢፌዴሪ መከላከያ ሰራዊት ነው። መጀመሪያውኑ ይህን ሰራዊት እንሰብራለን አንችለውም። አሁን እሱ ብቻ እኮ አይደለም የሶማሌ መከላከያ ሰራዊትም እኮ ገብቷል ብለው ተናግረዋል። ያላሉት ነገር እኮ የለም። ስለዚህ ይሄ እነሱ ለሽፋን የሚጠቀሙት እንጂ
የኢትዮጵያ መከላከያ ሰራዊት ይሄን የጁንታ ኃይል መምታት የሚያስችል ብቃትም ነበረው። ግድ ግዴታነት ተጠቅመው እነሱ ጥቃቱን ጀምረውታል። ባጭር ጊዜ ደግሞ ያን ኃይል አከርካሪውን ሰብሮ ነው 3-4 ጊዜ እንማረካቸዋለን አለ። የተመረኩት እነሱ ናቸው። እንገላቸዋለን አለ። መሞት የጀመሩት እነሱ ናቸው። እግራቸውን ሰብራለን ይበታተናል አለ። የተበታተኑት እነሱ ናቸው። ስለዚህ ሌላ ምክንያት መፍጠር ስለነበረባቸው ይሄን ምክንያት ፈጥረዋል። አሁን እርግጠኛ ሆኜ የምነግርሽ ትግራይ ውስጥ ያለው የህግ ማስከበር ስራ እየሰራ ያለው የኢፌዴሪ መከላከያ ሰራዊት ነው። ትግራይ ደግሞ በብዙ ረጅም ቦርደር ላይ ከኤርትራ ትዋሰናለች፣ ከሱዳን ትዋሰናለች። ወሰን አካባቢ ላይ የሚፈጠሩ ነገሮች ይኑሩ አይኑሩ እኛ አጀንዳችን ይሄን ጁንታውን ኃይል ፈልጎ አድኖ የመምጣት ላይ ነው። በቀደም ጌታቸው ረዳ የገለጸውን ሰምተሽዋል። ውጊያው የሚመራው በኤርትራ ጀነራሎች ነው በመናምን በኤርትራ ጀነራሎች ከሆነ ሲመራ የነበረው እና አባው ታደሰን ገደል ነባጫ ደረሬድ ማረክን እያሉ ሲደሰክሩ የነበሩት ከየት አምጥተው አድዋ ላይ ሲታዩ የነበረው እነ ጀራባው ውጊያ ሲመሩ ነው። በራያ ግንባር ሲታዩ የነበረው እነ ጃልባጫ ውጊያ ሲመሩ ነው። በዛላምበሳ ግንባር ሲታዩ የነበረው እነ በላይ እነ ጌታቸው ጉድና ውጊያ ሲመሩ ነው። መጀመሪያ እንቻለም እኛ የጦርነት ሊቅ ነን እያሉ ቆዩ። አከርካሪያቸው ሲሰበር ደግሞ ወደ ለማማኘት ጀመሩ። ስለዚህ ይሄ የተለመደው ቅጥፈታቸው መሆኑን ማየት ነው። ሌላው ነገር ሰብአዊ መብትና አምነስት ማንሳት ካለባቸው እንደኛ እንደ ተቋም ማይካድራ ላይ ሄደው ቢያጣሩ መቀሌ አካባቢ ላይ ከ10000 በላይ እስረኛ ፈተው ለቀው ወንጀለኛ ዝርፊያ እንዲፈጸም ያደረጉትን ቢያጣሩ የተዘረፈ የመንግስት ንብረት አለ። በጁንታው ገንዘብ ወርቅ ዘርፈው ወደ ጫካ ሄደዋል። መድኃኒትን ዘርፈው ታካሚዎች እንዳይድኑ አድርገዋል። ይህን ጭምር በማጣራት ከዛ ወራ ህጋዊ መሰረት ይዞ መቅረብ ቢችል ደስ ይለናል። ከዛ ውጭ ግን አሁንም እኛ አገርን በማዳን ዘመቻ ላይ ነው ያለነው። በተጨባጭም ህይወት እየከፈልን አገር እየታደግን ነው ያለነው። አንዳንድ ቦታ ላይ እነሱ ሲፈጽሙት በነበረው ተኩስም በርካታ ጉዳት ደርሶ ይያለ አዙረው የኛ ኃይል እንደፈጸመ አድርገው የሚያወሩበት ሁኔታ ስላለ ይሄ ፍጹም ተቀባይነት የሌለው መሆኑን ነው ለነገርሽ። በአገር ውስጥ መገናኛ ብዙሃን በቴሌቪዥን እነዚህ ነገሮች አይተናቸዋል። ከመከላከያ ውስጥ ያሉት ወታደሮች የደረሰው ነገር ሲናገሩ በእናንተ በኩል የደረሰው ጉዳት ምን ያህል ነው? ለምሳሌ ምን ያህል ወታደር ነው የተጎዳው? ምን ያህል ሰው ነው የሞተው? ምን ያህል ንብረት ነው የጠፋው? እሱ ይታወቃል? ይታወቃል። ግን ይሄን አክል ነው ብዬ ልነግርሽ አልችልም። የተቋማችን የራሱ የሆነ ዲሲፕሊን አለው እንደ ሚሊተሪ ማለት ነው። ይታወቃል። ግን ከተገኘው ድል አንጻር ታየው እዚህ ገባ የሚባል አይደለም። ምክንያቱም ውጊያው በጥንቃቄ የተመራ ነው። መጀመሪያ አካባቢ ያደረሰው ጉዳት ካልሆነ ከዛ በኋላ ላይ በከፍተኛ ጥንቃቄ የሚሊተሪ ሳይንሱንም አርቱንም በተካኑ ጀኔራሎች ስለሆነ የተመራ ውጊያው ለብዙ አመት ውጊያን የመሩ በታዋቂ ወታደራዊ ኮሌጆች በሰለጠኑ አካዳሚካሊ በበሰሉ ጀነራሎች የተመራ ውጊያ ስለሆነ በከፍተኛ ደረጃ ድል አምጥተናል። በጣም ባነስተኛ ኪሳራ ባጭር ጊዜ ትልቅ ድል የመጣበት ውጊያ ነው ያለው። ምክንያቱም እንግዲህ እነሱ እንደሚሉት የሀገሪቱን የመከላከያ ሰራዊት 70% ትጥቅ እና 50%ን ሰራዊት ይዘናል ነው ብለው የነበረው። ስለዚህ ከተለያየ አቅጣጫ ባጭር ጊዜ ሞባላይዝድ አድርገን እዛ ቦታ ላይ የውጊያ ቁመና በማየት በጥር ማጥቃት ከዛም ወደ ማጥቃት በመቀየር ባጭር ጊዜ ያንን ድል ማምጣት ተችሏል። ስለዚህ ይሄ ተአምራዊ ነው። ይሄ ደግሞ በከፍተኛ ጥንቃቄ የተመራ ውጊያ እንደሆነ ማየት ነው። ያነሱ የሚሉት አይነት ኪሳራ ቢኖር ኖሮ በመሰረቱ መቀሌ መድረስ አይቻልም ነበር እና እውነታው በዚህ ደረጃ ቢታይ ጥሩ ነው። በሂደት ታይቶ ለህዝባችን ይፋ መሆን ባለበት ጊዜ በተቋማችን ዲሲፕሊን ይፋ ይሆናል። ይፋ የምናደርገው ግን እየመሩ ያሉትን ጀነራሎች ገደልናቸው ያሉትንም ጭምር ሳይሆን ሪያሊቲውን መነሻ አድርገን የተከፈለው ዋጋ ከድሉ አንጻር ግን ይህን ያክል ትልቅ ነው ብሎ መንገር የሚቻል እንዳልሆነ መመለስ የሚቻል እንግዲህ ጄኔራል ደጋግመው አንድ ነገር አንስተዋል። 10000 የሚሆኑ እስረኞችን ፈተው ለቀዋል የሚል ነገር ከዚህ በፊትም በዩናይትድ ስቴትስ የኢትዮጵያ አምባሳደርን ፍጹም አረጋን ቃለ ምልልስ ባረግንላቸው ወቅት ይሄን ነገር ጠቅሰውታል። እስቲ ያብራሩልን ከምን ያህል እስር ቤቶች እና መቼ ነው እነዚህ እስረኞች የተለቀቁት? እንግዲህ ይሄ ኃይል ይኸውልሽ የትግራይን አዛውንቶች የቲፒኤልኤፍ የማለሊትን እት ያልተቀበሉ አባቶችን ፊውዳል እያለ እያሰረ እየገደለ የት እንዳደረጋቸው በማይታወቅ መልኩ እያጠፋና ራሱንም ጭምር ቻለንጅ የሚያደርጉትን እየበላ የመጣ ድርጅት መሆኑ እነሱ ጋር የነበሩ ነባር ታጋዮች
በግልጽ አሁን የነሱን አሳሳብ የማይገሩት በተለያየ ጊዜ በሚዲያ እየገለጹት መጥቷል። ስለዚህ የመግደል የማሰቃየት እና ኢሰብአዊ ድርጊት የማፈጸም ስለዚህ በየዞኖቹ ከፍተኛ እስር ቤቶች ነበሯቸው። ከራያ ካይ እንኳን ምን ያክል እስረኛ እንደነበረና ከዛ ወዴት እንደወሰዷቸው ስንቶቹን እንደፈቱ ያው በሚዲያ እስረኛ የነበረው ልጅ ሲገልጸው ሰምቻለሁ። ስለዚህ በየዞኑ ነበሯቸው እስር ቤቶች የተመረጡ በኮንክሪት ውስጥ አንደርግራውንድ ደግሞ በማዕከል አካባቢ መቀሌ ዙሪያ ላይ ነበራቸው። ከነዚህ ሁሉ ሲሄዱ ሁሉንም መጨረሻ ላይ ፈተው ለቀው የሚፈልጓቸውን ብቻ ፒክ አድርገው የሄዱበት ሁኔታ ነው ያለው። ስለዚህ እነዚህ እስረኞች አሁን የት እንዳሉ ይታወቃል? አሁን ዋናው ስራ እኛ ወንጀለኞችን አድኖ የመያዝ ነው። ከፖሊስ ጋር ሆነን ሌላ መደበኛ ፖሊስ እየተቋቋመ ነው። ስለዚህ እዚህ ወደ መደበኛ ወንጀል እነዚህ ከእስር ቤት ያመለጡ የሚኖር ቀጣይ የሚመለከተው አካል አቅዶ የሚሰራበት ሁኔታ ነው የሚኖረው። በየቦታው ተበትነው ገብተው ግን የዝርፊያ ስራ ሲሰሩ የነበሩ መሆኑ ምንም ህዝቡም ራሱ ሲናገር የነበረው ግልጽ የሆነ መረጃ ነው። እንግዲህ ሌላው ከዚህ ከተካሄደው ጦርነት ወይም ውጊያ በኋላ በተለይ በመላ ዓለም የሚገኙ የትግራይ ተወላጆች በፊት ህወሓትንም የሚቃወሙ ጭምር በትግራይ የሰብአዊ መብት በመድረሱ ምክንያት ተቃውሟቸውን ሲያሰሙ እየተሰማ ነውና በጣም በማህበረሰቡ መካከል ውጥረት የሚመስል ነገር እየተፈጠረ ይመስላል። ስለዚህ የትግራይን ሁኔታ ወደ ነበረበት መልሶ የተቸገሩ ወይም ደግሞ በአሁን ሰዓት እንግዲህ 2.5 ሚሊዮን ሰዎች የሰብአዊ እርዳታ አቅርቦት እንደሚፈልጉ ተገልጿልና እነዚህም ሰዎች የሰብአዊ እርዳታውን አግኝተው ካሁን በኋላ ደግሞ በየትኛው መልኩ የሚፈጸሙ የመብት ጥሰቶች እንዳይፈጸሙባቸው ምንድነው በእናንተ በኩል የሚደረገው? እኛ አይደለም አሁን ጁንታው ተደምሶ ያለ የህግ ማስከበር ዘመቻው ሲጀመር rule of engagement የግጭት አፈታት ሜካኒዝም እና ሚሽናችን ምን መሆን አለበት? ዋናው ታርጌታችን ጁንታው እንደሆነ ከህዝብ ነጥሎ ያን ኃይል ብቻ በመምታት በመያዝ በመማረክ ወደ ህግ በማቅረብ ህግ ማስከበር ስራውን መስራት እንዳለበት ስራይቱ በግልጽ ግዳጅ ተሰጥቶት ነው ወደ ስራ የገባው። ይሄን በማድረጉ ለምሳሌ ጁንታው እንዳንድ ስልት ይጠቀም የነበረው የእምነት ተቋማትን ለምሳሌ የዲኤም ተኩስ ወረዳ አድርጎታል። የመሳሪያ አስቶር አድርጓል። ህዝባዊ ተቋማት ትምህርት ቤቶች ውስጥ ሳይቀር በራያ አካባቢ የታንኮች የመርፎች ቅንቡላ መሳሪያ መጋዘን አድርጎታል። በትልልቅ ከተሞች ላይ ኮማንድ ፖስት አቋቁሟል። ከአመራሮቹ ጀምሮ ጀቶቻችን ያ ታርጌት ወስደው ሄደው እንኳን ሲያው ህዝባዊ ተቋማት ላይ ግን ደግሞ የጁንቶ አመራሮች አሉ መሆኑን የጫኑትን ቦምብ ይዘው ተመልሰው ላንድ ያደረጉበት ሁኔታ ነው ያለው። እስከዚህ ደረጃ ሪስኪውን እየወሰደ ይሰራ የነበረ ሰራዊት ነው። በራያ ከላይ ሲተኮሱበት የነበረው ቤተክርስቲያን በርካታ የዲኤም ቅንቡላና ራሱ ቢኤም ሲማረክ ቤተክርስቲያኑን በማቃጠል በመምታት አይደለም በሌላ አቅጣጫ ላይ በመምታት ያንን ከቦ ዘግቶ በመያዝ መጨረሻ የኃይል ከዛ ሲወጣ ቀጥቅጦ የመያዝን ስትራቴጂ የተከተለ ኃይል ነው። እንደነሱ ቢሆን ትግራይም ባሁኑ አሁን በመታያት መልኩ ምትታይ አይደለችም የነበረችው ከመቀሌ ጀምሮ። ስራይታችንን ግን በከፍተኛ ጥንቃቄ ብለ በተሞላበት በከፍተኛ ብቃት ስለተመራ ያውጊያ እነሱ ከዛ ቦታ ላይ ወጥተው መያዝ የሚገባቸው እንዲያዙ ሌሎቹ ደግሞ እንዲመጡ ያደረገበት ሁኔታ ነው ያለው። አልኩሽ እኮ በጉዞ ላይ ይያሉ ለምሳሌ በቴክኖሎጂ ተጠቅሞ ለመምታት የጦር መሳሪያ የጫኑ ወታደራዊ ተሽከርካሪዎችን ሳይሆን በባሶች ሲሄዱ እንኳን ሲቪሊያንስ ሊሆኑ ይችላሉ በሚል የታለፉ ታርጌቶች አሉ። እስከዚህ ደረጃ ሪስኪው ተወስዷል። ስለዚህ ይሄ ከፍተኛ ጥበብ ነው። በየትም ሀገር ታይቶ የማይታወቅ ነው። እኛ እንደዚህ እያደረግን እያለ እነሱ ግን ከኛ በዘረፉት ሚሳኤል ወደ ህዝብ ተቋማት ላይ ነው ሲተኩሱ የነበረው። የያዟቸውን ሰዎች ሲያድጉ ነው የነበረው። ስለዚህ ይሄ በእርግጠኝነት የሚያኮራ ምንም አይነት ህዝብ በማይጎዳበት ደረጃ ጦርነት ያክል ውጊያ ያክል ተካሂዶ በብልሃት የተፈጸመ ኦፕሬሽን መሆኑን ነው መግለጽ የሚቻለው። ከአሁን በኋላ ያለውን ሁኔታ የማህበረሰቡን ወደ ቀደመበት ቦታ ለመመለስ የሚደረግ ነገር አለ ወይ የሚለውን አልመለሱልኝም። ለምሳሌ የእርዳታዎች? አዎ እንግዲህ እኛ ሲሆን ወታደሮች ነን የተሰጠን ግዳጅ በዛ ቦታ ላይ ይሄ ወንጀለኞችን አድኖ ወደ ህግ ማቅረብ ከፌደራል ፖሊስ ጋር ሆነ እየሰራን ያለ ነው። አንዳንድ የተቋማት ጥበቃዎች የማዕከላዊ መንግስትና እዛ ጊዜያዊ መስተዳደሩ የሚሰራቸው ህዝቡን የማደራጀት በምግብ በውሃ የህክምና የማድረስ የበጎ አድራጎት ስራዎች እንዳይደናቀፍ እነዛን በኮንቮይ ደረጃ እያጀቡ ወደ የቦታው በማድረስ ከፍተኛ ድጋፍ እየሰጠን ያለ ነው። መንግስትም በአጭር ጊዜ በርካታ ለውጦች አሳይቷል። አሁን ደግሞ ወደ እያንዳንዱ ገጠራማ ሪሞት ኤሪያም ጭምር ወርዶ ያ እርዳታ ህዝቦችን ከዛ ችግር ለመታደግ መንግስት በኮማንድ ፖስት እየሰራ ያለውን ስራ እኛም በሙያችን ከዛ ኃይል ጋር በጋራ ሆነን እየሰራን ያለ ነው። ይሄ ደግሞ በአጭር ጊዜ በሁሉም አካላይ ተደራሽ መሆን የሚችልበት ዘመቻ ላይ
ነው እየሰራን ያለነው። የኛን ተሽከርካሪዎች ሳይቀር ለዚህ በጎ ስራ በማሰማራት የኛን አክሞች ሳይቀር ባካያቸው ህክምና እንዲሰጡ በማድረግ ሰራይቱ በጀርባው ካዘላት ስንቅ ላይ አካፍሎ ለህብረተሰቡ ያጎረሰው አለጠማው ውሃ እየሰጠ እየሰራና ህዝባዊ ወገንተኝነቱን በተጨባጭ በተግባር እዛ ያረጋግጥ ያለበት ሁኔታ ነው ያለው። ሌላ የሚነሳው ነገር ባት ይሄንን ለምን ለጋዜጠኞች አያሳዩም? ለምን ጋዜጠኞች ወደ ቦታው ተጉዘው ይሄንን እንዲያዩ አያደርጉም በሚል በጣም ተደጋግሞ ሲነሳ አያለሁ አንባለሁ። በጣም በታወቁ ትልልቅ ዓለም አቀፍ የዜና ተቋማትም ጭምር ይሄ ነገር ይነሳል። ጦርነት ባይኖር ኖሮ ይሄን ያደርጉ ነበር በሚል ወቀሳ ሲሰነዘር አሎ ኢቨን በውጊያ ውስጥ ይያልን እንኳ ዚዮን እስከ ማይካድራና ሆማራና አዲጎሹ ድረስ እኮ ሄደዋል። ሌሎች ሚዲያዎች ራያ ግንባር ላይ ውጊያ ላይ ይያሉ ወደ መሆኒን አልፎ እየተዋጉ ይያለ ሄደው እኮ ዘግበዋል። ስለዚህ አሁንም እነዚህ ሁኔታዎች እየተመቻቹ ነው። አንድ ነገር ግን ጦርነት እና ውጊያ ብቻ አይደለም ሰላማዊ እንቅስቃሴን የሚያደናቅፈው። እዚህም እዛም የተደበቁ ግለሰቦች አርፍጣው ለፖለቲካ ፍጆታ እነዛን ኃይሎች ታርጌት አድርገው የሚንቀሳቀሱ ከሆነ በእርግጠኝነት ሙሉ በሙሉ ያንዳንዱ መንደር ሳይጸዳ ወደዛ አይነት ነገር መግባት ሪስኪ ስለሚሆን እንደ ሚሊተሪ በደንብ ብዙ ነገሮችን አስበሽ የምትወስኙ ነው የሚሆነው። ስለዚህ አይ ቲንክ መንግስትም በዚህ ደረጃ ላይ በሁሉም ቦታ ላይ ሄደው የሚዘግቡበት ሁኔታ ያመቻቸ ነው ያለው። የሀገር ውስጥ ሚዲያዎች ግን ሁሉም እስከ ያንዳንዱ ቦታ ሄደው ስራ እየሰሩ ነው ያሉት። እንዳልኩሽ ፈቃደኛ ያለ መሆኑ እዛ ካየ የተሰራው ነገር እንዲወጣ ያለ መፈለግና እዚህም እዛም ችግሮች አሉ የሚባሉትን ብቻ ነቅሶ እነዛን በከፍተኛ ደረጃ የማራገብ አይነት ፍላጎቱ በነዛ ወገኖች በጣም ከፍተኛ ነው። እውነታውን ግን እንዳልኩሽ አሁን የሀገር ውስጥ ሚዲያዎች እየሄዱ ስራ ጀምረዋል። ወደፊት ደግሞ ያምታያቸው ነገሮች ተጠናክሮ የሚቀጥል ነው የሚሆነው በመንግስቱ። የመከላከያ ኢንዶክትሪኔሽን ዋና ዳይሬክቶሬት ዲሬክተር ሜጀር ጀነራል መሐመድ ተሰማ ለሰጡን ማብራሪያ በአሜሪካ ድምጽ አድማጮች ስም እናመሰግናለን። እኔም አመሰግናለሁ።